ጤና ይስጥልን የኢትዮታይምስ ታይምስ ቤተሰቦች እንዴት አላችሁ እለታዊ ዜናችን ነሆ ጀመረ በእለታዊ ዜናችን የያዝናቸውን ጉዳዮች አረስተ ዜናዎቹ እናስቀድም በሸገር ከተማ ቤተ እምነቶችን የማፍረሱ ስራ እንደሚቀጥል የኦሮሚያ ክልል አስታወቀ ካአሁን በኋላም በከተማዋ 656 ቤተ እምነቶች ህገ ወጥ ናቸው በሚል ሊፈርሱ እንደሚችሉ ተነግሯል በሸገር ከተማ ህገ ወጥ ናቸው የተባሉ ቤተ እምነቶችን የማፍረስ ስራ እንደሚቀጥል የኦሮሚያ ክልል ፕሬዚዳንት መናገራቸውንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፈረሱ መስጂዶች ዙሪያ ከክልሉ ጋር አደረገው የተባሉ የሚያደርገውን ውይይት በዝርዝር እንመለከታለን በ1420 ዎቹ እንደተጻፈ የሚታመነው መጽሐፍ አክሱም በግልጽ እንደሚያስረዳውም የትግራይ ግዛቶችና ወሰኖች ተከዜን እንደማይሻገሩ ነው ተብሏል በ634 ዓ ም የተጻፈው የኢማኑኤል በሬዳ መጽሐፍም ደግሞ የሚያስረዳው የትግራይ ወሰን ተከዜ እንጂ ተከዜን ተሻግረው ያሉት ወልቃየትና ጠገዴ እንዳልሆኑ በግልጽ አስፍሯል የሚል መረጃ ወጥቷል እነዚህን ጨምሮ ሌሎችም የወልቃየት ጠገዴ ሰቲቱመር አካባቢዎች የትግራይ እንዳልሆኑ የሚያስረዱ 1 ጃዎች ቀርበዋል ማስረጃዎቹን በዜናችን የምንቃኝ ይሆናል ውድ ቤተሰቦቻችን ከእነዚህ ርዕሰ ጉዳዮቻችን በተጨማሪ ቤታቸው ፈርሶ ወደ ደብረ ብርሃን ከገቡት ውስጥ በአባወራ ደረጃ ብቻ ከ 1 ሺህ በላይ ዜጎች የቦታና ሌሎች ጥያቄዎችን ለከንቲባ ጽፈት ቤት ማቅረባቸው የመገናኛ ብዙሀን ምክር ቤት በኢትዮጵያ ሀገራዊ ምክክር ኮሚሽን ላይ ያሰማው ወቀሳ በዜናችን የምንመለከታቸው መረጃዎች ናቸው እናንተም እስከ አብራችሁን እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷን መየት ጫናችሁ እንድትቀላቀሉን በአክብሮት ጋብዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የመገናኛ ብዙሀን ባለሙያዎችን ያገለለ የምክክር ሂደት ውጤታማ የመሆን እድሉ አነስተኛ ነው ሲል የመገናኛ ብዙሃን ምክር ቤት አስታወቀ የኢትዮጵያ መገናኛ ብዙሀን ምክር ቤት ሰኔ አንድ ቀን 2015 ዓ ም ባወጣው መግለጫ የመገናኛ ብዙሃን ባለሙያዎችን ያገለለ የምክክር ሂደት ውጤታማ የመሆን አነስተኛ በመሆኑ ሂደቱ እንደ ገና ሊጤን ይገባል ሲል አሳስቧል የኢትዮጵያ ሀገራዊ ምክክር ኮሚሽን ላለፉት ሁለት ዓመታት ራሱን በማደራጀት ለምክክሩ አስፈላጊ የሆኑ የቅድመ ዝግጅት ስራዎችን ሲሰራ ቆይቶ በአሁኑ ወቅት ወደ ተሳታፊዎች ለየት ሂደት መግባቱን ተረድቻለሁ ብሏል ምክር ቤቱም በተለያዩ ጊዜያት ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ አዘጋጅቶ ምክክር ያደረገ ቢሆንም የመገናኛ ብዙሀን ባለሙያዎችን እንደ ተቋም ከመጋበዝ ይልቅ ሌሎች ሲወያዩ የዜና ሽፋን እንዲሰጡ ብቻ የሚጋበዙ መሆኑም ትልቅ ጉድለት ነው ብዬ ሲል መግለጫው ሲቀጥል ኮሚሽኑ የተሳታፊዎች ልየታን በሚያካሄድበት ወቅት የምክክር ሂደቱ ዋነኛ ባልድርሻ አካላት የሚባሉት የፖለቲካ ፓርቲዎች የጋራ ምክር ቤትን የሃይማኖት ተቋማት ጉባኤን እንዲሁም ሌሎች በርካታ የሲቪክ ማህበራትን ከግምት አስገብቶ ተሳታፊ ሲያደርግ የጋዜጠኞች የሙያ ማህበራትንም ሆነ የመገናኛ ብዙሀን ተቋማትን የሚወክለውን ምክር ቤቱን መዘንጋቱ የአካታችነትን መሰረታዊ መርሆን ይቃረናል ብለን እናምናለን ሲል አስታውቋል ይህ በምክር ቤቱ የስራ አስፈጻሚ ኮሚቴ ስም የወጣው መግለጫ ሀገራዊ ምክክር በሀገራችን ታሪክ የመጀመሪያው ከመሆኑ ጋር ተያይዞ ሂደቱ በመገናኛ ብዙሀን አማካኝነት ለህዝብ ሲተላለፍ የቀጥታ ስርጭቶችን ጨምሮ ማለት ነው መከተል ስለሚገባው ስነ ምግባር ምክር ቤታችን በጥናት የተደገፈ ደንብ አዘጋጅቷል ብሏል ከአዲስ አበባ ና ኦሮሚያ ልዩ ዞን ቤታቸው የፈረሰባቸው ዜጎች ለደብረ ብርሃን ከንቲባ ጽፈት ቤት የድጋፍ ይደረግ ልንጥር እያቀረቡ ነው በአዲስ አበባ ና በዙሪያዋ አንዳንድ አካባቢዎች ህገ ቤት ግንባታ በሚል የቤት ፈረሳ እየተካሄደ ይገኛል በዚሁ ቤት ፈረሳ ሳቢያም ዜጎች ወደ ተለያዩ አካባቢዎች እየፈለሱ ነው ከነዚህም መካከል ቁጥራቸው በትክክል ያልታወቁ ዜጎች መግባታቸውን የደብረ ብርሃን ከተማ አስተዳደር የስነ ህዝብ ባለሙያ ና አስተባባሪው አቶ አንተነ ገብረ እግዚአብሔር ተናግረዋል የሚለውም የአህዱ ራዲዮ ዘገባ ነው ቤታቸው ፈርሶ ወደ ደብረ ብርሃን ከተማ ከገቡት ውስጥ በአባወራ ደረጃ ብቻ ከአንድ ሺህ በላይ ዜጎች ለደብረ ብርሃን ከተማ ከንቲባ ጽፈት ቤት የቦታና ሌሎች አስቸኳይ ድጋፍ ይደረግልን ጥያቄ ማቅረባቸውን ገልጸዋል ከ983 ዓ ም በፊት ወልቃይ ጠገዴ ሰቲቱ መራ የአማራ ርስትና ግዛት ነበሩ ትግሬ እንጂ ትግራይ ተከዚን ተሻግራ እንደማታውቅ የትግራይ ተወላጆች የግንባታ ስራ ለቤተ ክርስቲያን አገልግሎት እንዲሁም የግብርና ስራ ሰርተው ለመመለስ እንጂ ለነዋሪነት ከተከዚ ምላሽ መጥተው እንደማያውቁ ታሪክ መሰክር ነው በወታደራዊ የደርግ አገዛ ዘመን ወልቃይ ተገዴን በመጀመሪያ የኢሃፓ ቀጥሎም የትህነግ ጦር ወደ ሱዳን መተላለፊያና የጦርነት ቦታ ሆኖ ቆይቷል ትህነግ በሽምቅ ውጊያ በአካባቢው መንቀሳቀስ ከጀመረበት ከ971 ወይም 2 ዓ ጀምሮ በነባሩ የወልቃይ ጠገዴ የአማራ ህዝብ ላይ ጥቃት ሲደርስበት ቆይቷል ይህ ጥቃት በይበልጥ መዋቅራዊ ጉልበት ያገኘው የወልቃይ ጠገዴ ግዛት በጉልበት ወደ ትግራይ ከተጠቀለለ በኋላ ነው ውድ ቤተሰቦቻችን ይህን ያለው የወልቃይት ጠገዴ ብልጽግና ፓርቲ ጽፈት ቤት ነው የወልቃይ ጠገዴ ብልጽግና ፓርቲ ጽፈት ቤት የወልቃይ ጠገዴ የአማራ ባለቤትነት ማረጋገጫ የታሪክ ሰነዶች በሚል አስር ነጥቦችን አንስቷል ጽፈት ቤቱም አስሩ የወልቃይ ጠገዴ የአማራ ባለቤትነት ማረጋገጫ የታሪክ ሰነዶች በሚል የዘረዘራቸው ማስረጃዎች እንደሚከተለው ይቀርባል አንደኛ በ እንደ እንደተጻፈ የሚታመነው መጽሐፍ አክሱም በግልጽ እንደሚያስረዳን የትግራይ ግዛቶችና ውሰኖች የሚከተሉት ነበሩ ተንቤን ሽሬ ስራየ ሐማሴን ቡር ሳማ አጋመ አምባሰናእት እጽ ገራልታ እንደርታና ሳሃርት ናቸው መጽሐፈ አክሱም ኢትዮጵያ ዘ ላንድ ኢትስ ፒፕል ሂስትሪ ን ካልቸር በዮሐንስ መኮንን የተጻፈውንና ጆን ሾርት ደ ዎርልስ ሩማፕስ ኤ ኦፍ ካታጎሪ ገጽ 352 ላይ ያለውን መመልከት ይቻላል ሁለተኛ በ1634 ዓ ም የተጻፈው የኢማኑኤል በሬዳ መጽሐፍ ትራክታተስት ሬስ ስትሪኮ ጂኦግራፊ 1634 7 ሴንቸሪ ሂስቶሪካሊን ጂኦግራፊካል አካውንት ኦፍ ትግራይ ኢትዮጵያ በሚለው ላይ እንደ ሰፈረው የሚያስረዳው የትግራይ ወሰን ተከዜ እንጂ ተከዜን ተሻግሮ ያሉት ወልቃየትና ጠገዴ እንዳልሆኑ በግልጽ ሰፍሯል ሶስተኛ በዘመነ መሳፍንት ኢትዮጵያን ጎብኝቶ የነበረው የጀምስ ብሩስ መጽሐፍን በግልጽ የሚናገረው የትግራይ ወሰን ተከዜ እንጂ ተከዜን ተሻግሮ ያሉት ወልቃየትና ጠገዴ እንዳልሆኑ ያመላክታል ትራቭል ቱ ዲስኮቨር ሶርስ ኦፍ ደ ናይል ቮሊም 3 ገጽ 582 የሰፈረው ማብራሪያ ልብ ይለዋል አራተኛ በአጼ ዮሐንስ ዘመንም የታሪክ ማስረጃዎች የሚያስረግጡት ያንኑ ነው የትግራይ ድንበር ተከዜ ነው ወልቃይትና ጠገዴ በጎንደር ስር እንደነበሩ በግልጽ ፈረንሳዊ ፕሮፌሰር ሬክለስ ጽፎታል አምስተኛ በአጼ ቴዎድሮስ ዘመንም ወልቃይትም ሆነ ጠገዴ በትግራይ ስር አልነበሩም በወቅቱ ወደ ኢትዮጵያ የመጡ የእንግሊዛውያኑን የጉዞ ማስታወሻ እዚህ ላይ ያጤነዋል ስድስተኛ በጣሊያን ጊዜ የትግራይ ወሰን በደቡብ እንዳምሆኒ በደቡብ ምስራቅ አበርገሌ በምዕራብ ሽሬና አዲያቦ ነበሩ እንጂ ወልቃይት ጠገዴ ዋጃ ኮረምና መስል ቦታዎች በትግራይ ስራ አልነበሩም ሰባተኛ ወልቃይትና ጠገዴን ወደ ጎንደር የከለሉት አጼ ኃይለ ናቸው ይህም በነብላታ ኃይለማርያም ማርያም ረዳ መሪነት የተካሄደውን የቀዳማዊ ወያኔ አብዮትን ለመቀልበስና ህዝቡንም ለመቅጣት ነው የሚለው መሠረት የሌለው ማስተባቢያ ነው ከጣሊያን ወረራ በፊትም ሆነ በጣሊያን ወረራና ድኅረ ጣሊያን የትግራይ ወሰን ያው ተከዜ ነበር ስምንተኛ የትሕነግ መሪዎችና ከታሪክ ጋር የተፋቱ የትግራይ ምሁራን ወልቃይትን በተመለከተ የህዝብ ቁጥርና በሚናገሩት ቋንቋ ነው ወልቃይትና ጠገዴን ወደ ትግራይ የከለል ነው ሲሉ ይከራክራሉ በመሰረቱ ከሆነ የዘርና የቋንቋ ክልልን ለመጀመሪያ ጊዜ ኢትዮጵያ ላይ የመሰረተው ጣሊያን ነው ጣሊያን ዘርን መሰረት ያደረገ ካርታ ሲሰራ የራሱን የዘርና የቋንቋ ጥናት አድርጎ ነበር በዚህም መሰረት ወልቃይትና ጠገዴን ያካልላቸው ወደ ትግራይ ሳይሆን ወደ ጎንደር ነበር ይህ የሆነው ወልቃይ ጠገዴ አማራ በመሆኑ ነው ይሄ ታሪክ ከተፈጸመ አንድ ትውልድ እንኳን አላለፈውም ጎንደሬው በጋሻው በሚለው የገሪ ማታ አፈረ መጽሐፍ ላይ እንደተመለከተው በጣሊያን ወረራ ጊዜ አርበኛ ሆነው በአካባቢው የተፋለሙት የጎንደር አርበኞች ናቸው ዘጠነኛውን ማስረጃ እንመልከት በዚህ ዘመን ያሉ እውቅ ኢትዮጵያውያንና ቀጠናውን በተመለከተ በርካታ መጽሐፍትን ያዘጋጁ ፕሮፌሰሮች ምስክርነታቸውን ሰጥተዋል ለአብነትም የካምብሪጅ ዩኒቨርሲቲው ክርስቶፈር ክላፕማን ትራንስፎርሜሽን ኮንቲኒቲ ኢን ሪቮሉሽናሪ ኢትዮጵያ በተሰኘ መጽሐፋቸው ላይ የትግራይ ድንበር ተከዚ እንጂ ከዚያ ተሻግሮ እንደማያውቅ ገልጸዋል አስረኛውን ነጥብ ስንመለከት ዛሬም ድረስ በህይወት ያሉት የአጼ ዮሐንስ የልጅ ልጅ ልዑል ራስ መንገሻ ስዩምም እንዳረጋገጡት የትግራይ ሰን ተከዚ እንጂ ተከዜን ተሻግሮ ያሉት ወልቃየትና ጠገዴ አይደሉም ሲሉ ለእውነትና ለታሪክ ያላቸውን ከፍ ያለ ቦታ በአንድ መስክረዋል ከዚህ በላይ የቀረቡ የታሪክ ማጣቀሻዎች በሙሉ የትግራይ ወሰን ተከዜ እንጂ ከዚያ ተሻግሮ እንደማያውቅ ያረጋግጣሉ የወልቃይት ጠገዴ የሰቲቱ መራ ለዘመናት በጎንደር ክፍለ ሀገር ዳባ ታውራጃ ቀደም ሲል ደግሞ በበጌ ምድርና ሰሜን ጠቅላይ ግዛት ይተዳድር የነበረ እንጂ አንድም ቀን በትግራይ ተከዜን ተሻግሮ እንደማያውቅ ታሪክ ምስክር ነው በሸገር ከተማ ታይቶ በማይታወቁ ሁኔታ ብዛት ያለው መስጅድ ፈርሷል አሉ ሼህ ሀጂ ኢብራሂም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በሼህ ሀጂ ኢብራሂም የተመራ ልዑክ ከኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ጋር እንዲሁም የክልሉ የስራ ኃላፊዎች በተገኙበት በሸገር ከተማ ስለፈረሱት መስጂዶች ጉዳይ የደረሱበትን ሁኔታ ተመለከተ ጋዜጣዊ መግለጫ ሰጥተዋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ባደረጉት ንግግር በኦሮሚያ ክልል ሸገር ከተማ ታይቶ በማይታወቅ ሁኔታ ብዛት ያለው መስጂድ መፍረሱን ገልጸዋል በንግግራቸው ድርጊቱን በመቃወም ሁሉም ሙስሊም ላደረገው ተጋርሎ በኢትዮጵያ እስልምና ጉዳዮች ስም አመስግነዋል እንዲሁም ለመላው ሙስሊም መጽናናትና ሰብርን ተመኝተዋል በሌላ በኩል የኦሮሚያው ክልል ፕሬዝዳንት ሽመልስ አብዲሳ በሸገር ከተማ ወጥ ናቸው የተባሉ ቤተ እምነቶችን የማፍረሱ ስራ ይቀጥላል ብለዋል 656 ቤተ እምነቶች ህገ ናቸው መባሉም ተዘግቧል ሸገር ከተማን ዘመናዊና በፕላን ብቻ ግንባታ የሚካሄድባት ለማድረግ ህገ ወጥ ግንባታዎችን የማፍረሱ ስራ ተጠናክሮ ይቀጥላል ሲሉ ነው አቶ ሽመልስ አብዲሳ የተናገሩት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የተመራ ልውክ በኦሮሚያ ክልል ፕሬዚዳንት ሽመልስ ሳ ጽፈት ቤት በመገኘት በሸገር ከተማ እየተከናወነ ባለው የመስጊድ ፈረሳ ጉዳይ ላይ ውይይት ማድረጉን አስታውቋል ምክር ቤቱ ውይይቱን አስመልክቶ ባወጣው መግለጫ የሸገር ከተማ አስተዳደር ከፕላን ውጭ ተሰርተዋል ያላቸውን መስጂዶች ለማፍረስ ሲነሳ የሚመለከተውን የእስልምና ጉዳዮች አካላትን አለማወያየቱና በተደጋጋሚ ጊዜ የቀረበለትን የውይይት ጥያቄ አለመቀበሉ ቅሬታ መፍጠሩን በሙስሊም ተወካዮች በኩል በውይይቱ መነሳቱን ገልጿል ምክር ቤቱም ህዝበ ሙስሊሙ የሸገር ከተማ መስጂድ ፈረሳ ጋር በተያያዘ በተፈጠሩት ሁኔታዎች እጅጉን መጎዳቱንና ማዘኑን አብራርቷል ተገቢውን ካሳና የሞራል ህክምና እንደሚያስፈልገውም ጠቁሟል የጸጥታ አካላት ሰላማዊ ሙስሊሞች ላይ በቀጥታ በመተኮስ ሙስሊሞችን መግደላቸውና ማቁሰላቸው ተገቢ አለመሆኑን እንዲሁም ንጹሀን ላይ በመተኮስ የገደሉና ያቆሰሉ አካላት በሕግ ተጠያቂ እንዲሆኑም በውይይቱ ላይ ጠይቀዋል በጉዳዩ ላይ ቅድሚያ ውይይት አለመደረጉ ስህተት መሆኑን ያነሱት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በሸገር ከተማ ውስጥ ካሉት መቶ የሁሉም እምነት ተቋማት መካከል 656 የሚሆኑት ከፕላን ውጭ የተሰሩ ናቸው ብለዋል ሸገር ከተማ ከ20 እስከ 30 ሚሊዮን ነዋሪዎች ያላት ዘመናዊና በፕላን ብቻ ግንባታ የሚካሄድባት ከተማ ሆና ለመገንባት ህገወጥ ግንባታን መከላከል የተገነብትን ማፍረስ ይቀጥላል ሲሉ ነው ፕሬዚዳንት ሸመልስ አብዲስ የገለጹት ለሂደቱ መሳካትም የእምነት ተቋማቱ ተባባሪ ይሁኑ ሲሉ ጠይቀዋል አዲስ የሚገነባውን የከተማ ፕላን የማይመጥኑ የተባሉ የቤተ እምነት ግንባታዎች በህጋዊና ከተማውን በሚመጥኑ ተቋማት ለመተካት የሚደረገውን ሂደትም የኦሮሚያ ክልል የሃይማኖት ተቋማት ጉባኤ አቅሙን በማጠናከር በውይይት የእምነት ተቋማቱ ራሳቸው መፍረስ ያለባቸው እንዲያፈርሱ እንጂ ካአሁን በኋላ መንግስት በራሱ መፍረስ ያቆማል ማለታቸውም ነው የእስልምናን ጨምሮ የሌሎችን ቤተ እምነቶች ተቋማት በብዛት በሸገር ከተማ ፕላን ውስጥ እንደሚካተቱ የጠቆሙት ሽመልስ አብዲሳ ለዚህም አስፈላጊውን የቤተ እምነት መስሪያ መሬቶችን በፕላኑ መሰረት ለምእመኑ እንዲሰጣል በቁርቁሮ ሳይሆን የከተማዋን ፕላን በሚመጥን በርካታ ዘመናዊ መስጊዶች በከተማዋ እንዲሰሩ እንፈልጋለን ሲሉ ተናግረዋል አክሎም በሸገር ከተማ ለኢስላማዊ ዩኒቨርሲቲ ግንባት የሚሆን መሬት ይሰጣል ነው ያሉት በሌላ በኩል ካለፉት ሁለት ሳምንታት ጀምሮ እስከ ትላንት ድረስ የታሰሩትን ሙስሊሞች ፈታትን አስመልክቶ ዛሬ ከቀኑ ዘጠኝ ሰዓት ጀምሮ የፌዴራል ና የአዲስ አበባ ፖሊስ አመራሮች ጋር ውይይት እንደሚደረግ ያስታወቀው ምክር ቤቱ ደግሞ ያለምንም ልዩነት የታሰሩት ሙስሊሞች በጠቅላላው እንደሚፈቱ ያለውን እምነት በመግለጫው ገልጿል እንዲሁም ባለፉት ሁለት ሳምንታት በአኗርና ና ኑር መስጂድ በሸገር ከተማ የፈረሱ መስጂዶችን በመቃወም ላይ እያሉ የተገደሉ ሙስሊሞች በሸገር ከተማ በፈረሱት መስጂዶች ምትክ ከሚሰሩት መስጊዶች መካከል አንዱ የሸሂዶች መስጂድ ተብሎም እነርሱን ለማስታወስ ይሰየማል ብሏል ምክር ቤቱ በመስጂዱ ቅጥር ግቢ ውስጥም የሟቾች ስም ዝርዝር በጉልህ በሚታይ መልኩ ይጻፋል ብሏል